ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ እንቅልፍ ለሚያስቸግራችሁ ወይም እንቅልፍ አልወስድ ላላችሁ ወይም ስትተኙ ደግሞ በደንብ ለጥ ብላችሁ ማተኙ ሰዎች ቆንጆ እንቅልፍ እንድትተኙ የሚረዳችሁ አሪፍ የሆነ ጁስ ነው። ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ ቤተሰቦቼ። ዛሬ እንግዲህ በጣም አሪፍ ሆኖ እኔ ሞክሬ በጣም የተስማማኝ ለእናንተ ለማጋራት የፈለኩትን አሪፍ ቪዲዮ ነው። የምንበላውና የምንጠጣው ምግብ እንግዲህ ለሁሉም ነገር ለሰውነታችን ጤንነት ብቻ ሳይሆን ለአይምሯችን፣ ለእንቅልፍ፣ ለሁሉም ነገር በጣም ተጽዕኖ ያመጣል። ስለዚህ ይህን ጁስ ማዘጋጀት የፈለግኩት ምክንያቱም እንቅልፍን ብያለ ለሚያስቸግረው ሰውና እንዲሁም በስራ በተለያየ ምክንያት ስትረስ ለበዛበት ሰው በጣም አሪፍ ስለሆነ ማለት ነው። ይህን ጁስ ለማዘጋጀት የሚያስፈልገን መጀመሪያ ሰሊጥ ነው። ይህ የምታዩት እንግዲህ ነጩ ሰሊጥ ነው። በጣም አሪፍ ለጤና በጣም ተስማሚ ፕሮቲን፣ ስብ፣ ካርቦሃይድሬት፣ ቫይታሚን፣ ማዕድናት ያሉት በጣም ቆንጆ ሰሊጥ ነው። ይህ ሰሊጥ ማመስ ትችላላችሁ። እኔ ሳላመስ ነው የተጠቀምኩት። ይህንን ፈጩና ታዘጋጁታላችሁ። በሁለተኛነት ደግሞ የሚያስፈልገን የዱባ ፍሬ ነው። ንጹህ ቆንጆ የተለቀመ የዱባ ፍሬ። የዱባ ፍሬ ለእንቅልፍ በጣም አሪፍ የሆነ የፍሬ አይነት ነው። እንቅልፍን በሚላችሁ ሰዎች እንዲሁ እንደኔ እንደዛሬ ባታዘጋጁት እንኳን አንዳንድ ፍሬ የዱባ ፍሬ ፈልፍላችሁ ማታ ማታ ብትመገቡ በጣም ቆንጆ አሪፍ እንቅልፍ ይወስዳችኋል። በሶስተኛነት ደግሞ የሚያስፈልገን ሙዝ ነው። ከዛ ቀጥለን ደግሞ የዱባ ፍሬያችን ፈልፍለን እንደዚህ ቆንጆ አድርገን እናዘጋጀዋለን ማለት ነው። ይህ ጁስ እንቅልፍን ቢላለው ሰው ብቻ አይደለም፣ በስራ የደከመ አይምሮ ለማሳረፍ ይሆናል። ከፀሐይ ስትገቡን በጣም ደክማችሁ ከሆነ ሰውነታችሁ ፈታና ዘና የማድረግ አቅም ስላለው ከስራ ከመጣችሁ በኋላም መጠጣት የምችሉት ነገር ነው። አንድ የሾርባ ማንኪያ የዱባ ፍሬ፣ አንድ የሾርባ ማንኪያ ሰሊጥና ሁለት ሙዝ ነው የምንጠቀመው። ከዛ ያዘጋጀናቸውን ግብአቶች ወደ ጁስ ማሽናችን ውስጥ እንጨምራቸውና አንድ ኩባያ ውሃ በመጨመር እንፈጫዋለን ማለት ነው። ቴስቱን ልነግራችሁ አልችልም። እጅግ በጣም ነው የሚጣፍጠው። በጣም ክሬሚ ነው። በጣም ደስ የሚል ቃና አለው። ይህ የጁስ አይነት በሁለት አይነት መንገድ ነው ያዘጋጀሁት። አንደኛው በኖርማል ያለ በረዶ ነው፣ ሁለተኛው በበረዶ ነው። አንዳንዴ ከስራ ገብታችሁ በሚደክማችሁ ጊዜ ትንሽ በረዶ አድርጋችሁ ቀዝቀዝ ያለ በጣም እንዲያድሳችሁ ይረዳችኋል። ለዛ ነው በረዶ ያረኩበት። እንደዚህ ያደርጋችሁ ደግሞ እስቲ እናንተ ሞክሩት። ይህ ጁስ በጣም ጠቃሚ ነው። በተለይ እንቅልፍ ማጣት በጣም ከባድ ነገር እንደሆነ ታውቃላችሁ። ቀኑን ሙሉ ስራችሁ ተበላሽቶ ነው የሚውለው። ማታ በደንብ እንቅልፍ ካልወሰዳችሁ ለብዙ ነገር ይዳርጋችኋል። ለጭንቀት፣ ለቆዳ ችግር፣ ለፀጉር መነቀል፣ ለጤና ችግር፣ ለድካም፣ ለተለያዩ ነገር ይዳርጋችኋል እንቅልፍ ማጣት። ስለዚህ ይህን ጁስ ሞክሩትና ቆንጆ እንቅልፍ ተኙላችኋለሁ። ሀሳብ አስተያየት ካላችሁ ኮመንት ሴክሽን ላይ ጻፉልኝ። ሁላችሁም ለመመለስ እሞክራለሁ። ስለተከታተላችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደግሞ በሰላም ቆዩ።